سلام تينا استيلينج دكتور شمسيني بزي دمو أمست لو ندوش تينا يميردو سبليمنتوش ويم دمو أجاش نترغر غروتشن نغرات شوالوس كم يجلس يوم تكاتا تلو يوم ندوش تينا سيل بتلاي سيكشوال لايف أتشون لما شاشال يميردو بساينس دغافي أغنيو سبليمنتوش ويم أجار نترغر غروتشن نام نغرات شو سبليمنت نو مجمرة من دين نو سبليمنت سنر سبليمنت مالات أجاش نترغر غروش ناتشو بمداري تنا كتتر بالسلطان كتتر أي درغ باتشوم እንደ መድኃኒት አይደሉም ማለት ነው መድኃኒት በሐኪም የሚታዘዝና በመድኃኒትና ቁጥጥር ባለስልጣን ይሰራል አይሰራም ሴፍቲ ፕሮፋይል ሁሉ ነገር ቁጥጥር የሚደረግበት ነው እነዚህ ግን ስለማይደረግባቸው ገበያ ላይ በጣም በርካታ አይነት ሰፕሊመንቶች አሉ ማለት ነው ብዙዎቹ እንዲናረጋለን በጣም ይላሉ ሳይድ ኢፌክት የለውም መቶ በመቶ ከተፈጠረ የተዘጋጀ ይሰራል ይላሉ ሁሉ ዛሬ ግን ማቀርብላችሁ ሳይንስ መርምሮ ቢያንስ የተወሰነ ጥቅም አላቸው ብሎ ያጸደቃቸው መነግራችሁ እስከ መጨረሻው ተከታተሉ በተለይ መጨረሻው ደግሞ ይጣቀማችኋል ማለት ነው ላይክ እና ሼር አድርጉ ለብዙ ሰው እኔንም ያበረታታኛል ማለት ነው ሰው የመጀመሪያው ቫይታሚን ዲ ነው ቫይታሚን ዲ በሰውነታችን በሁሉም ሴሎች ሪሴፕተር አለው ወይም ደግሞ ኢፌክት አለው ቫይታሚን ዲ ስለዚህ ቫይታሚን ዲ በቀላሉ ከታገኛላችሁ ከእንቁላል ከአሳ እንደዚሁም ደግሞ ከቫይታሚን ዲ ካፕሱል ወይም በሚሸጥ ታገኛላችሁ ወይም ደግሞ ከፀሐይ ብርሃን ቫይታሚን ዲ ይገኛል ማለት ነው ቫይታሚን ዲ ለወንዶች ጤና ምን ይረዳል ካልን ቫይታሚን ዲ በተለይ የቫይታሚን ዲ መጠናቸው ከ20 በታች የሆኑ ወንዶች ለስንፈተ ወሲብ የተጋለጡ ናቸው ስለዚህ ቫይታሚን ዲ መጠን ማነስ ለስንፈተ ወሲብ ያጋልጣል ከ35 በላይ በሴረም መጠን ሲለካ ደግሞ ከ35 በላይ ከሆነ ኢሬክታይል ዲስፋንክሽን ወይም ደግሞ ስንፈተ ወሲብ የመጋለጥ ጥሉን ይቀንሳል በሁለተኛ ደረጃ ደግሞ ለሴት ለወንዶች ሴክሹዋል ሄልዝ ጥቅም አለው ብዬ አጥንቼ ያቀረብኩላችሁ ደግሞ ኦሜጋ 3 ፋቲ አሲድ ነው ኦሜጋ 3 ፋቲ አሲድ ከየት ታገኛላችሁ ከአሳ በተለይ ሳልሞን ፊሽ ኦይል ከሚባለው ታገኛላችሁ ሌላ ደግሞ ከፋርማሲ ኦሜጋ 3 ፊሽ ኦይል በካፕሱል መልኩ ይሸጣል በዛም ሊገኝ ይችላል ማለት ነው ይሄ ምንድነው የሚያደርገው አንቲኦክሲዳንት ኢፌክት አለው አንቲኦክሲዳንቶች ማለት ሴሎችን የሚጎዱ ሌሎች ንጥረ ነገሮችን የሚከላከሉ ንጥረ ነገሮች ናቸው አንቲኦክሲዳንት ኢፌክት አለው በተጨማሪም አንቲኢንፍላማቶሪ ወይም ደግሞ ኢንፍላሜሽን የመቀነስ አዝማሚያ አለው ጥቅም አለው ኢንፍላሜሽን ሲቀንስ በለታ አካባቢ ጣባሳ መፍጠርና ሽሪንክ ማድረግን ይቀንሳል ማለት ነው ስለዚህ በብልት በተለይ ኮርፖራ ካቨርኖሳ የሚባለውን ስካሪንግ በመቀነስ የብልት አናቶሚን ለመጠበቅና የወንዶችን ፐርፎርማንስ በጥቂቱም ቢሆን ለማሻሻል እንደሚረዳ ጥናቶች ያሳያሉ ማለት ነው ሶ ሁለተኛው ሪከመንድ ማድረጋችሁ ኦሜጋ 3 ፊሽ ኦይል ነው ከቻላችሁ አሳ በብዛት የምታገኙ ከሆነ አሳ ነው ካልሆነ ደግሞ ከፋርማሲ ሰፕሊመንቱን ማግኘት ትችላላችሁ ማለት ነው በሶስተኛ ደረጃ ደግሞ ይዤላችሁ የመጣሁት ሰፕሊመንት ኤል ሲትሩሊን እና ኤል አርጂኒን የሚባሉ የአሚኖ አሲድ አይነቶች ናቸው እነዚህ በተለይ ኤል ሲትሩሊን ኤል አርጂኒን መጨረሻ ወደ ናይትሪክ ኦክሳይድ የተባለ ንጥረ ነገር በሰውነት ይቀየራሉ ያ ናይትሪክ ኦክሳይድ ደግሞ ወደ ብልት የሚሄደውን የደም ስሮች በማፍታታት የደም ፍሰት ወደዛ እንዲሄድና ለብልት ጥንካሬም እንደዚሁ ለመቆም ይረዳል ማለት ነው እነዚህን በቀላሉ ከዋተር ሜሎን ወይም ከሃብሃብ ከላውዝ እንደዚሁም ደግሞ ከስጋ ልታገኙዋቸው ትችላላችሁ ነገር ግን እነዚህ ኤልስትሪና ኤልአርጂኒን በሰፕሊመንት መልክም ከፋርማሲ ልታገኙ ትችላላችሁ በተለይ ኤልስትሩሊኑ ሊረዳ ይችላል ማለት ነው እነዚህ እንግዲህ ለቀለል ላለ ስንፈተ ወሲብ ነው የሚረዱት ማለት እንደዚህ ከባድ በመድኃኒት እንደነ ቪያግራ ሲያሊስ ምናምን ጠንካራ መድኃኒት አይደሉም ትንሽ የሚያግዙ ወይም ትንሽ ችግር ላለበት ሰው የሚረዱ ናቸው ነገር ግን እንደዚህ በጣም በከፍተኛ ችግር ላለበት ሰው የሚረዱ አይደሉም እንደ መድኃኒት ይሆናሉ ማለት አይደለም አጋዥ ንጥረ ነገር ናቸው ሴፍቲ ፕሮፋይላቸው ጥሩ ነው ብዙ ችግር አያስከትሉም ነገር ግን ኤልአርጂኒንም ሆነ ኤልሲትሩሊን ከመውሰዳችሁ በፊት ሐኪም ጋር መመርመር ይኖርባችኋል ምክንያቱም ከአንዳንድ መድኃኒቶች ከአንዳንድ የህመም አይነቶች ጋር ሊጋጩ ስለሚችሉ ቀድሞ ምርመራ ይፈልጋል ማለት ነው እነዚህን ከመውሰዳችሁ በፊት ስለዚህ ኤልሲትሩሊን ኤልአርጂኒን በሶስተኛ ደረጃ ለማይልድ ኢሬክታይል ዲስፋንክሽን ወይም ደግሞ በጣም አነስተኛ ለሚባለው ኢሬክታይል ዲስፋንክሽን
يهون المال مايلد مودريت سيفير ريكتال ديسفانكشن يبالون انترناشنال اندكس اوف ريكتال فانكشن جوجل بتارغو ايه شجر ያለባችሁ ሰዎች የራሳችሁን ደረጃ ማወቅ ትችላላችሁ ማለት ነው በአራተኛ ደረጃ ደግሞ ምናግራችሁ ሰፕሊመንት ጂንሴንግ ፓናክስ ይባላል ጂንሴንግ በተለይ በኤዥያ በጣም የታወቀ ነው ጂንሴንግ ፓናክስ እኛ ሀገርም ጂንሶሚን ተብሎ በፋርማሲዎች ይያዛል ብዙ ፋርማሲዎች ጂንሶሚን ይይዛሉ ማለት ነው እንግዲህ ጂንሶሚንም የደም ፍሰትን በማስተካከል ብልት ትንሽ ጥንካሬ እንዲኖረው ፍላጎትም ትንሽ ለማነቃቃት ይጨምራል ማለት ነው ነገር ግን ይሄም ለማይልድ ወይም በጣም አነስተኛ ለሆነ ስንፈተውስ የሚታዘዝ ነው እንጂ ሞደሬት መካከለኛ ከፍተኛ ስንፈተውስ ይላልባቸው አይሆንም ኢፌክቲቭ አይደለም ውጤታማ አይደለም ማለት ነው በጣም ለትንሽ ችግር ላለባቸው ሰዎች ብቻ ሚራዳ ነው ማለት ነው ጂንሴንግ ፓናክስ ወይም ጂንሶሚን ይባላል ማለት ነው በአምስተኛ ደረጃ ደግሞ በብዛት ለሴቶች ሲታዘዝ የምታቆት ፎሊክ አሲድ ነው እንግዲህ ፎሊክ አሲድ ሴቶች ኒውራል ቲዩብ ዲፌክት ወይም ደግሞ ጀርባ ላይ ከነርቭ ጋር ተያያዘ የሚወልዱት ህፃን ላይ እንዳይገጥማቸው ፎሊክ አሲድ በብዛት ሲታዘዝ ታያላችሁ ማለት ነው ይሄም እንግዲህ ለወንዶች የሚታዘዝበት ሁኔታ አለ ሆሞሲስቲን የተባለ ንጥረ ነገር እንደም ውስጥ በመቀነስ እንደዚሁ ለማህቅ ለመካከለኛና ለአነስተኛ ለሆነ ስንፈተውሲብ ሊታዘዝ ይችላል ይሄም በመቀነስ ያንን ለማሻሻል ይረዳል ማለት ነው ጥናቶች እንዳመለከቱት ማለት ነው ፎሊክ አሲድም እንደዚሁ ካትክልት ፍራፍሬ ሊገኝ ይችላል ነገር ግን በፎሊክ አሲድ ለሴቶቹ እንደሚታዘዘው ለብቻውም ከፋርማሲ ሊገኝ ይችላል ይሄ በአምስተኛ ደረጃ ሪከመንድ ማረጋው እነዚህንም ከመውሰዳችሁ በፊት ሐኪም ጋር ቀርባችሁ ተመርምራችሁ ጤናችሁን ቼክ አርጋችሁ ለእናንተ የሚመቸውን ሰፕሊመንት ቢታዘዝላችሁ የተሻለ ነው ማለት ነው በመጨረሻ ከሁሉም ሰፕሊመንቶች የተሻለና ምንም አይነት ዋጋ ማስከፍላችሁ ምንም አይነት ሳይድ ኢፌክት የሌለባቸው እነዚህን ቲፕ ልላችሁ ይችላሉ አራት ነገሮች አሉ አንደኛው ሬጉላር ኤክሰርሳይዝ ነው ይታወቃል ሁሉም ሰው ሬጉላር ኤክሰርሳይዝ ወይም ደግሞ ስፖርት መስራት ጠቃሚ እንደሆነ ሁሉም ሰው ሚሊየን ጊዜ ተነግሮታል ያውቃል ሚተገብረው ግን ትንሽ ነው ስለዚህ ስፖርት መስራት በምንም ያህል ቢሆን ሬጉላር በተለይ ከሆነ በጣም በጣም ለውጥ እንዳለው ብዙ ጥናቶች ያሳያሉ ማለት ነው ሁለተኛው ቲፕ ደግሞ ጤናማ አመጋገብ ነው በተለይ አትክልት ፍራፍሬ ማብዛት ፕሮቲን መጨመር ጮማና ቅባት ነገሮችን መቀነስ ካርቦሃይድሬት መቀነስ እንደዚሁ ይረዳል ማለት ነው በተለይ ለወንዶች ጤና ማለት ነው ከዛ እንቅልፍ ነው እንቅልፍ በጣም ለበሴቶች ለወንዶች ጤና በጣም አስፈላጊ ከሆኑ ነገሮች እንቅልፍ ነው ስለዚህ ቢያንስ አንድ ሰው ከ7 እስከ 9 ሰዓት ነው የሚመከረው ያልተቆራረጠና ጥራት ያለው እንቅልፍ ቢያንስ ግን 7 ሰዓት እንዲያገኝ ይመከራል ማለት ነው ከዛ ውጪ ስትረስ መቀነስ ኮርቲሶል ስትረስ ሆርሞንን ለመቀነስ ይረዳል ያ ሲቀንስ ደግሞ ኢሬክታይል ፋንክሽኑ ወይም የወንድነት ባህሪው የተሻሻለ ይሄዳል ማለት ነው ለዛሬ እንግዲህ እነዚህን ያመጣሁላችሁ በቀጣይ ደግሞ ስለምን ልስራላችሁ ኮሜንት ላይ መጻፍ ትችላላችሁ ወይም ኢንቦክስ ልታረጉልኝ ትችላላችሁ ትምርቴ ከተመቻችሁ ደግሞ ፎሎ ማድረጋችሁን እንዳትረሱ ሰላማችሁ ይብዛ